በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን ይሆናችሁ የተወደዳችሁ እግዚአብሔር ቤተሰቦች ሁላችሁም በእያላችሁበት እንደምን አላችሁ? እግዚአብሔር ደግሞ ይሄንን ቀን ለጥቅማችን ስላደረገ ጸጋን እንድንካፈል ጊዜን ስለሰጠን የእግዚአብሔር ስሙ የተባረከ ይሁን። እኔ ኦርቶዶክስ ነኝ፣ እምነቴን አልቀየርኩም። ባንዳንድ ሚዲያዎች ላይ እምነቴን እንደቀየርኩኝ እየተወራ ነውና የእግዚአብሔር ቤተሰቦች እኔ አሁንም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ነው ማገለግለው። ስለዚህ እምነቴን እንዳልቀየርኩኝ ሁላችሁም በእግዚአብሔር ስም እንድታቆ ፈልጋለሁኝ። እንደዚህ አይነት ነገር የሚያወሩትን ሰዎች ደግሞ እግዚአብሔር ማስተዋል ይስጥልን ላለሁኝ። አሁን አብረን መዝሙር እንዘምራለን። ካህኔ ሊቀ ካህኔ ኢየሱስ ሊቀ ካህኔ እኔና መሃል ያለ ወገኔ ካህኔ ሊቀ ካህኔ ኢየሱስ ሊቀ ካህኔ እኔና መሃል ያለ ወገኔ እንደ አሮን ልጆች ሞት አይገደበም እንደ ሌዋውያን ነውር የለብም የማይለወጥ ነው ፍጹም ክህነት በመሐላ የጸና ነውና ሹመት ቤዛዬ ቤዛዬ ኢየሱስ ቤዛዬ ነፍሴ ላይ የወጣ የጽድቅ ፀሐዬ ቤዛዬ ቤዛዬ ኢየሱስ ቤዛዬ ለነፍሴ የወጣ የጽድቅ ፀሐዬ ለሞትልሽ ብሎ ማን ፊቴ